በሀገር ላይ የተቃጣውን ጥቃት ለመመከት በሚደረገው ዘመቻ የተለያዩ የህብረተሰብ ክፍሎች የመከላከያ ሰራዊቱን ከመቀላቀል ጀምሮ በገንዘብና የተለያዩ መንገዶች ድጋፍ በማድረግ ላይ ይገኛሉ። በእነዚህ ሀገራዊ ግዳጆች ላይ ከዋና ዳይሬክተሩ ጀምሮ የጤና ባለሙያዎችን በማሰማራት ጉዳት ለደረሰባቸው ዜጎች የህክምና እርዳታ እየሰጡ ከሚገኙ አንዱ የሆነው የካቲት 12 ሆስፒታል ተጠቃሽ ነው። በሆስፒታሉ ከ20 ዓመታት በላይ ያገለገሉትና በተለያዩ ሀገራዊ ግዳጆች ላይም ዘምተው በሙያቸው ያገለገሉት ሲስተር ጠጁ ታዬ አሁን ላይ ምንም እንኳ በሀገራዊ ጥሪው ዘምተው ሰራዊቱን ማገልገል ባይችሉም ይህን አስቸጋሪ ወቅት ሙያዊ ድጋፋቸውን ፈልገው የመጡ ታካሚዎችን በአግባቡ በማገልገል የዜግነት ኃላፊነታቸውን ለመወጣት ቆርጦ ተነስተዋል። ዘመቻ ሄጃለሁኝ። ከአሁን በፊት የት ባድሜ ሽራሮ ግንባር ሄጃለሁኝ። ምጽዋም ሰርቻለሁኝ። ምጽዋ ሆስፒታል ያው ግድ ዘመቻ ስለሄዱ ብቻ አይደለም እዚህም ያለውን የስራ ግዴታችንን ከዘመቻ ይበልጥ እየተወጣነን ያለ ነው። አሁን እኔ በምሰራበት ቦታ ማለት ነው ተመላላሽ የአዋቂዎች ኦፒዲ ነው። እዚህ ጋር ያለው ስራ ራሱ ዘመቻ ነው። ምክንያቱም እዚህ ጋር ያሉት ህመምተኞች ሲመጡ አድኑን ብለው ሲመጡ የምንረዳቸው እኛ ነን። ግዳጅ የሄዱ ሙያተኞችን ቢኖሩ ቦታው ክፍተት አይፈጠርም። ሀገራዊ ጥሪውን መቀበል በዚህ አስቸጋሪ ወቅት ዜጎች የሚያስፈልጓቸውን አገልግሎቶች በአግባቡ በመስጠት በራሱ ይገለጻል የሚለው የአዲስ አበባ ወሳኝ ኩነቶች ኤጀንሲ ባለሙያ የሆነው ቴዎድሮስ ሰለሞን ይህ ወቅት ሀገሬ የኔን አቅም የምትፈልግበት በመሆኑ ይህን ለመከወን አልሰንፍም ይላል። ብዙ ባለ ጉዳይ ይበዛል እና በቀን ብዙ ሰው ነው የምናስተናግደው። እኛ ያው ካለን ሀገራዊ ተልእኮ አንጻርም ስናየው ሙሉ ቀን ነው የምናስተናግድ። ምሳ ሰዓት ሁሉ እየተጠቀምን ማለት ነው። ከዚህ በፊት እኛ ጋር ብዙ ቅሬታ ይቀርብ ነበር። እነዚያ ቅሬታዎች አሁን ተፈተዋል። ያው ህዝቡም አሁን በፊት ከነበረው ነገር ቅሬታ ስለቀነሰለት በደንብ እየተስተናገደ ነው ያለው ማለት ነው። ህዝብ ሲኖር ነው ሀገር የሚኖረው። ያው ህዝባችን በደንብ አገለገልን ማለት ደግሞ ሀገራችን ያው እንደጠበቅን ነው የሚቆጠረው። እዛ የሚደንትን ባንልም ህብረተሰቡ እስካሁን ያሳየው ትብብርና ተሳትፎ የሚበረታታ ቢሆንም በቂ አይደለም የሚሉት የስትራቴጂ ጉዳዮች ተንታኝ ዶክተር ወርቁ ያዕቆብ ይህ ወቅት በተለያዩ መንገዶች የዜጎችን አቅም መጠቀም የሚጠይቅበት መሆኑን ተናግረዋል። የህወሓት ቡድን በግላጭ በአደባባይ ነው ያወሩት። ኢትዮጵያ የምትባለው ነገር እናፈራርሳታለን የተባለው ምን ማለት ነው? ሀገር ማፈራረስ ሲባል እኮ ምድሩን ማረስ ማለት አይደለም፣ ሰውን እኮ ጎጆ አልባ ማድረግ ነው። ስለዚህ እያንዳንዱ ዜጋ ይሄ በግሌ የተደቀነብኝ አደጋ ነው፣ የመኖርና ያለመኖር የህልውና አደጋ ነው ብሎ ማመን መቻል አለበት። ያን ስነ ልቦና ከተላበስን እያንዳንዱ ዜጋ እንግዲህ ያለውን አንድ ብርም ብትሆን መዋጮ በማዋጣት የሚችለው ወጣት ወደ ትግሉ ላይ በመቀላቀል ሁሉም በሚችለው በአቅሙ ነው ማድረግ ያለበት። አሸባሪው የህወሓት ቡድን በሀገር ላይ የከፈተውን ጥቃት ለመመከት ዜጎች ሁለንተናዊ ድጋፍ በማድረግ በተሰማሩበት መስክ የተጣለባቸውን ኃላፊነት መወጣት ይጠበቅባቸዋልም ተብሏል። ወጣቱ ወደ ትግል ከመቀላቀል፣ ልምድ ያላቸው ሰዎች ወደ መከላከያ ከመቀላቀል እና ሁሉም ዜጋ አቅም የሚችለውን ነገር የገንዘብና የቁሳቁስ ድጋፍ ከማድረግ በዘለለ በተለያዩ ተቋማት ውስጥ የሚያገለግሉ አገልግሎት የሚሰጡ ግለሰቦች በታማኝነት በቅንነት ማገልገል አለባቸው። ህዝብን ሳያንገላቱ እና ከድሮ በተለየ ሁኔታ በታማኝነት በመስሪያ ቤቶች ላይ ጠንክሮ በመስራት ምናልባትም አንዳንዶቹ ወደ ትግል ሲቀላቀሉ ክፍተቶች ሊነሱ ይችላሉ። እነዚህን ክፍተት መሙያ ነገሮችን እንትን ለማድረግ እያንዳንዱ ዜጋ የሚያስተምረው በደንብ ማስተማር አለበት። በወረዳ ውስጥ የሚሰራው በደንብ መስራት አለበት። ገበሬን የሚያስተባብረው አርሶ አደሩን የሚያስተባብረው ማስተባበር አለበት። ምክንያቱም ሀገር ሁለንተና የሆነ ድጋፍ ያስፈልጋታል። በዚህ ሰዓት ላይ ሀገር ከመፍረስ የሚታደጓት ልጆቿ በሚያስፈልጓት በዚህ ወቅት አቅምን ሳይሰስቱ ማገልገል ፈታኝ ጊዜ ማለፊያ አንዱ መንገድ ነው። በዚህ ጉዳይ ላይ ተጨማሪ መረጃ የሰጡን በሲቪል ሰርቪስ ዩኒቨርሲቲ የኢኮኖሚ ባለሙያ ዶክተር ካሳ ተሻገር አሁን ላይ የሚስተዋለው የዋጋ ንረት ህወሓት ከዚህ ቀደም የዘረጋውን ኔትወርክ እንደ አንድ የጦርነት ስልት የተጠቀመበት መሆኑን ያመላክታል ብለዋል። ነጋዴውም ውስጥ አለ ማለት ነው፣ አስመጭ ላኪ ውስጥም አለ ማለት ነው እና በመንግስት ተቋማት በሁሉም የመንግስት ተቋማት አለ ማለት ነው። እንደዚህ አይነት ትብብር ሲፈጠር ይሄ ነገር ይፈጠራል ማለት ነው። ምርቱ ያለ ግን
ሲሪየስሊ ሲስተሙን በመቆጣጠር እንደ ሲፈልጉ እየከፈቱ ሲፈልጉ እየዘጉ በሁሉም ቦታ ባይዘው በሁሉም ቦታ መንግስት የመንግስት እኔ አሁን ዋና ችግር ነው ብዬ ማስበው በርግጥ ሙሉ በሙሉ ለመፍረድ ይቸግራል ለምን 3 ጊዜ 3 አመት ነበር የነበረው ጊዜ ግን ሪፎርም አላደረገም ተነግን ከሌላው የእንትን ሲስተም አላወጣው ያ ማለት ምንድነው እንግዲህ እኔም ማስበው ማምነው ተነግ አንድ የመንግስት አካል ነበር ግን ህጋዊ ሆኖ ስላልተንቀሳቀሰና ህገወጥ በመሆኑ በአሸባሪነት ተፈርጆ የተለየ ቡድን ነው ከዚህ ቡድን ግን ሌላው የኢትዮጵያ ክፍል መለየት አለበት ሆኖም ግን በነበረው ኔትወርክ አስሮ ይዞ አሁን ህዝቡን ችግር ውስጥ እየከተተው ነው ያለው ማለት ነው በጦርነቱ ምክንያት ያርሶ አደሩ ተረጋግቷል ማረስና በህብረተሰቡ ዘንድ ያለው የከፋ ቀን ሊመጣ ይችላል ብሎ በማሰብ የሚደረግ ግብይት ለተጋነነ የዋጋ ንረት ተጨማሪ ማባባሻ መሆኑን ዶክተር ካሳ ገልጸዋል እነዚህ አካላት ምንድነው የሚያረጉት ሆን ብለው በውቀት በተመራ ዘዴ እንዲህ አይነት የኑሮ ውድነት እንዲፈጠር ይፈልጋሉ ለምን የኑሮ ውድነት ሲፈጠር መንግስት ላይ ሊኖረው የሚችለው ጫና ስለሚረዱ ማለት ነው በዚህ መንገድ በደንብ ተደራጅተው እየሰሩ ነው በተለያየ ሁሉን አቀፍ በሆነ መንገድ ተደራጅተው እየሰሩ ነው ከውጭ የሚመጡ እቃዎችን በኔትወርክ ማምጣት ከመጡም በኋላ ሳሙኤል ሆርድ ማድረግ ወይም ደግሞ ለሚፈልጉት አካል ሰጠው በሆነ ሚንስ ፍሎ እንዲያረግ ማድረግ እነዚህ ነገሮች ያሉና በጣም ከፍተኛ ጥንቃቄ የሚሹ ጉዳዮች ናቸው በያስባሉ ከዚህ በተጨማሪ ግን ሌሎችም ምክንያቶች አሉ። ለምሳሌ ኮሮናም እንደዚሁ አንድ ትልቅ ችግር ነው። እንደገና ከጦርነቱ ጋር ይገናኛል። አርሶ አደሮች ተረጋግተው ባላመረቱ ቁጥር እሱም ኢምፓክት አለው። እንደገናም ኤክስፔክቴሽን አሁን ለምሳሌ ነገ ከነገ በኋላ የጦርነት ቢቀጥል በአንድ ወር በሁለት ወር እንደዚህ ቢራዝ ምን ልበላ እችላለሁ ብሎ አሁን ተጠቃሚውም ሰብስቦ የመያዝ ነገር ይሄ ተባብሮ ዛሬ ላይ ሊፈጥረው የሚችለውን ችግር አላየም። ዛሬ ምናልባት 5-6 ኩንታል ጤፍ ገዝቼ ማስቀመጥ አቅም ሊኖረኝ ይችላል ሁሉ አለው ወይ የለም